የራያ አላማጣ መሬት ዘንድሮ ምርታማነት ርቆታል ሲሉ የአካባቢው ኗሪዎች ይናገራሉ። አርሶ አደሩ የሰበሰበው ማሳ የወቃው ህል የከተተው ምርታ ለመኖሩ ደግሞ የለት ደራሽ ምግብ እርዳታ እንዲጠብቅ አስገድዶታል። በጥሙ ጋርዳታ ጣቢያ የምግብ እርዳታ ለመቀበል ከመሰሎቻቸው ጋር ተሰባስበው ያገኙዋቸውና በባቦኮር ማቀበሌ የሚኖሩት ወይዘሮ የንጉስ አስማረ ያንበጣው መከሰት የጦርነቱን መከስቀስ የመንግስትን እጅ እንድንመለከት አድርጎናል ይላሉ። አንበጣ ከተነሳ ከጀመረና አንስቶ ቀርቶ 67 80 የሚወቀውን እርሻ አንድም ከሽከሽ አለመገኘቱን አገር ያውቃል ህዝብ ያውቃል። አንበጣው ተከትሎ ደግሞ ጦርነቱ እኛ ደግሞ ሸሽተን የሰውነታችንን ልጅያችንን እናስጠላለን ብለን የተዘጋን ህፍትን የተዘጋ ቤታችንን ይዘን ሸሽተነ ከቤት ያለን ንብረት ብንመለስ አላገኘነውም ተፈናቅለናል። ቀርቶላሰውና ህፍት ራሱ የሚበላው አጥቷል። መንግስት በህዋት ላይ ወሰድኩት ባለው ህግን የማስከበር ወታደራዊ እርምጃ ስጋት ውስጥ የወደቁት ወይዘሮ የንጉስ የትዳር አጋራቸውን አስከትለው 6 ልጆቻቸውን ይዘው ጠጋታ ቦታ ወደሚባለው አካባቢ ሲሰደዱ የያዙት ንብረት የቋጠሩት ስንቅ አልነበረም። ጠጋታ ቦታ ተፈናቅለን ሄርነ ገንዘብ እንዳንነዳ የሰውም ዛሬ አንቃጽ ነው። እንኳን ገንዘብ አስከትለን ለሰውም ለመጠጋት የሰው ፊት እሳት ነው። ዝም ብለን ጨርቃችንን አንጠልጥለና ልጆቻችንን ጎተን ሀርነ ገንዘብ የሚሉት እንስሳ ማለት ነው። እንስሳታው እንስሳትን ቤት በሞላ ንብረትን እቃም ልበለው እህል መጀመሪያ የተወቃ ያቸው የለትራትም አልያዝንም ጨረስን። እና አሁን ደግሞ አንበጣ ይቀድም ደግሞ ጦርነቱ ሲመጣ በጣም ችግር አደረሰብናል። ደርሰው ሲመለሱ እንዴት ነው ያገኙት ከብቶቹን እና የወቁት? ሀፍቶቹም ሰው የሚፈታቸው ሲያጣ እየበጠሱ እኔ ጅቢም ሲብላቸው አሻማሪው ሲሄዱ ብንመጣ አላገኘናቸው። ሁሉም ባዶን አገኘናቸው። እና አሁን ደግሞ ያችኑ አንድ ጣሳ ማገኘና ሁለት ጣሳ ማገኘና ያችኑ እየቆረጠነ ነው እንጂ ያለነው መሬቱ በሙሉ የምትባል የለንም። የ11 ቤተሰብ አስተዳዳሪ ነኝ የሚሉት አርሶ አደር አብርሃም ወልዳን ባይም ጦርነቱ ሊቀሰቀስ ሰሞን አካባቢውን ሲያስተዳድር የነበረው ህዋት ወጣቱን ልዩ ኃይል ሆኖ እንዲያገለግል ስለወሰደው ካንበጣ የተረፈውን ሰብል መሰብሰብ የሚችል ጉልበት አልነበረም ይላሉ። የቀሩት የድሜ ባለጸጋ ዛውንቶች፣ አቅመ ደካሞች፣ በቤት ስራ የተጠመዱ እናቶችና ህፃናት መሆናቸውን በማስታወስ አንበጣ መጣብና አንበጣው ከቦነ ያለ ደግሞ እንደገና ወጣቱን መልምለው ወደ ልዩ ኃይል ብሎ ወደ ጦርነት ሲያስገቡት ተከበበ። ቦታችን ተከበበ። ተኩስ አንዳንድ ለው ተኩስ ጀመር። ግን ጥሎ ሸሸ። ህዝቡ ጥሎ ሸሽ። ያን ያለው ያረባ የነበረው አዝመራ ዝንጎ ተወሮ ነው የቀረው። ወድቆ ነው የቀረ። ተራራ ተራራ ሄደ። ወጣቱም ይዘውት ሄዱ። ወጣቱ ይዘውት ሸሹ። ያው የተመለሰ እየተመለሰ የተንጠባጠበ ያመለጠው መጣ እንጂ እንኞቹ ጦር ባይደርስ የአማራው ጦር ባይደርስ ጭራሽ የሰው ዝህርም አይገኝም ነበረ። እዚህ ነው መሽገው ብን እንዳለ ከህዝብና ከከተማ መሀል መሽገው ህዝቡን ያስጨርሱት ነው የነበረ። አሁን ግን ምናምን ስለሌለን መንግስት አሁን ኑቶሎ ትንሽ ትንሽ ንበት እንላችሁ ብሎ ህዝቡን ይዞት መጥቷል። 11 ቤተሰብ ነው ያለዎት? 11 ቤተሰብ። አዎ 11 ቤተሰብ እያስተዳደሩ አሁን በስንት ቤተሰብ ነው የሚሰጠዎት? የአሁኗ የዛሬ በሁለት። አሁን እንግዲህ ሀሳባችን የመንግስት ሀሳብ ነው ከህዝብ ጋር። እርሶ አሁን በምን እየተዳደሩ ነው? በምን ታደሉ? በርሻ ነው የምታገሩ? ሸቆርቷል። አዲስ የተቋቋመው የዋጃ ጥሙጋ ወረዳ ጊዜ አስተዳደር ማህበራዊ ዘርፍ ኃላፊ ሙልጌታ አስማማው የችግሩን ውስብስብነትና በህዝቡ ላይ ያሳደረውን ስነ ልቦናዊ ጫና ይጠቅሳሉ። ብዙ ችግሮች ያጋጠመ ነው። ከአንበጣ ስንጀምር አንበጣ የአካባቢ በጣም አጥቅቷል። ስፔሻሊ እህሎ መጀመሪያ አካባቢ ወደ ፍሬ ሊያፈራ አካባቢ ዝናብ አቋርጦት ነበረ። ያን ያቋረጠው ትንሽ ይዞ ያያዘው ለራሱ አንበጣ መቶ እንትን ብሎታል፣ በልቶታል። ይህም ደግሞ ይሄ ሳይበቃ ደግሞ በዚህ በጦርነቱ ምክንያት የተለያዩ ህብረተሰቦቻችን ወደ ተለያየ ቦታ ተፈናቅሏል። ሲፈናቀልም ያ የከመረው ጤፍና ማሽላ በእንስሳዎች ተበልቷል። እንዲሁም ደግሞ በጦርነቱ ተቃጥሏል፣ የተቃጠላለ ማለት ነው። ይሄ ሁሉ ተዳምሮ አሁን ህብረተሰባችን ያው ውድቀት ላይ ነው ያለው። በወረዳው 15 ቀበሌዎች መኖራቸውን ያመለክቱት ኃላፊው ከየቀበሌዎቹ የደሃዳ ተብለው ለተመረጡት ከፌደራል መንግስት የተገኘውን የስንዴ እርዳታ በማከፋፈል ላይ መሆናቸውን ተናግረዋል። በሰዓቱም ብዙም ረጃል ነበር ምክንያቱም ጦርነት ስለነበረ። አሁን ግን ፌደራል አደጋ መከላከል ተወሰነ ለአንድ ቀበሌ 3000 እንረዳለን ብሎ በሰጠን ኮታ መሰረት ጀምረናል። አሁን እንደምታዩት ይሄ ነው። ግን ህብረተሰባችን በአንድ ቀበሌ እስከ 15000 ህዝብ ከዛ በላይ ነው ኗሪ ያለው።
ይሁን እንጂ አሁን ለጊዜው አስቸኳይ ብሎ መንግስታችን 3 ሽኮታ ሰጥቶናል። ያን 3 ሽኮታ የደሃ ደሃን ነው እየሰጠን ያለ ነው ማለት ነው። ይሁን እንጂ 7 እና ከዚያ በላይ በተሰብለ አላቸው ተረጆች የሚሰፈረው ከ30 ኪሎ የማይበልጥ ስንዴ ለለት ቢራባ ቀናት እንደማያዘልቅ የጊዜ አስተዳደሩ ተወካይም ተረጆቹም ይገልጻሉ። እርዳታችን ከፍ ይበልልን፣ መንግስት ወደኛ ፍቱን ያዙርልን። ዛሬ እንኳን ለሊ ምን ሰጠው ለከብት ምን በተነው ቁማጭ አገዳም የለነ ነው። ሰው ደግሞ ያለ ከብት ያለ እንሰሳት ሰው መቆም አይችልም። እንኳን ለቋሚ ለአመት ቀርቶ ለአንድ ቀን እርዳታ ለአንድ ቀን እራት አትሆንም ያሁን እርዳታ። እና እርዳታችን ሰፋ እንድልልን መንግስት ካገኘነ እናት አባት ነው መንግስት። እና በጣም ችግር ነው የደረሰብን። በጣም ያደረጃ ወይም በቀበሌ ደረጃ ስናየው እስከ 15 ሺህ ህዝብ ነው ያለን መዝገብ የሚገባው ማለት ነው። ግን ካለው የኮታ ማነስ አንጻር ግን 3000 ነው። ቢያንስ 12000 አልተረዳም ማለት ነው፣ አልተዳረሰም። ስለዚህ ምናልባት የመንግስት ለወደፊት ያግዘናል የሚል ብለት አለ። ሁሉም መረጃት አለበት። አንድ መከለያ ይሻላል ተብሎ የሚያዝ ነገር የለውም። ሁሉም አንድ አይነት ነው። አዘር ተመናችን አብሮ ነው፣ እርሻው አካባቢ አብሮ ነው። የተለየ በጎን እርሻ የለን፣ በጎን ተበልቶ በጎን የተረፈን ነገር የለም። ራሱ ማሽላ ወለዳ እያለ እህል እየጀመረ እያለ ጤፍ አጭዳ ሳይጀምር ማንበጣ ይገባብን ነው ወደ እህልነት ገና ይችን አጭደን ይችን ወቅተን ይችን አሽተን ደራሽወት እያልን ነው አንበጣ ምንም አርጎ የበላብን ነው። ዛሬ የመጣን ነገርን አላሰብነው። ተፈናቅላችሁ ከመሄዳችሁ በፊት እቤታችሁ ያስቀመጣችሁትን እህልስ ምን ወሰደው? እኛ ምን አውቀን የወሰደብን ነውን? እኛ ምን አውቀነው? ዝሮ ዝሮ ቤታችን ባዶ ነው የተገኘው። ገንዘቦቻችንም ገመድና በረትና እንጨት እንጂ ሌላ አላገኘ ነው። በሰብአዊ ድጋፍ ለመሳተፍ የሚፈልጉ አካላት ካሉ አካባቢው ፍጹም ሰላማዊ መሆኑን አቶ ሙልጌታ ጠቁመዋል። በጥሙ ጋርዳታ ጣቢያ የለት እርዳታ ለመቀበል ከተሰባሰቡት አፍዛኞቹ እናቶች ሲሆኑ ጉልበታቸው የደከመ አዛውንቶችና ለስራ ያልደረሱ ህጻናትም ይገኙበታል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ካላማጣ።